Facebook ወይ Meta በጣም አስገራሚ የAI Music Generator አስተዋውቋል. MusicGen ይባላል. ለምሳሌ ላሳያችሁ. እሺ ለመጠቀም Google ላይ MusicGen Meta ብለን search እናደርጋለን. ከዛ በሚመጣል መጀመሪያ እንት ላይ Hugging Face link ላይ MusicGen ሚለውን click እናደርጋለን. MusicGen ሚለውን click ስናደርገው Hugging Face demo ያመጣልናል. Hugging Face account ካለን login ማድረግ እንችላለን. login አድርገን በራሳችን space መጠቀም እንችላለን ወይም እዚሁ online ላይ የምንፈልገውን music describe your music ይላል. audio መጫን ከፈለግን condition እንዲያደርግልን audio እዚህ ላይ እንጭናለን. ከዛ generate ማድረግ ነው የፈለግነውን ነገር ይጭንልናል ማለት ነው. ሌላ ኦፕሽን ደግሞ Google Colab ነው. ዶኒችን ክሊክ ስናደርጋት ወደ GitHub ይወስደናል. GitHub ላይ ደግሞ እንደምታዩት ኦፕኒንግ ኮላብ ሚላል የዋይም የጎግል ኮላብ ዴሞ ማለት ነው. እሱን ክሊክ ስታደርጉት ወደ እንደዚህ አይነት ጎግል ኮላብ ኢንቫይሮንመንት ይከታችኋል ማለት ነው. እዚህ ላይ የጎግል ኮላብ ይሄንኛው ግራፊካል ዩአይ ስለሌለው እኔ በመርጣው ይችኛዋን ነው MusicGen ግራዲዮ ዴሞ ምትለውን ማለት ነው. MusicGen ግራዲዮ ዴሞ ይችኛውን ክሊክ ስናደርጋት ወደ እዚህኛው ይወስደናል. እዚህ ላይ የፕሌይባክ በተኑን ከነካነ በኋላ እንደዚህ ትንሽ ፕሮሰስ አድርጎ እንደዚህ አይነት ነገር ይመጣልናል. እዚህ ላይ ሲመጣልን running on local url and public url ሚላለ public url ሚላውን ነገር እጫነዋለሁ. public url ሚላውን ስጫነው እንደዚህ አይነት ኢንተርፌስ ያመጣልኝ ማለት ነው. እና አሁን ማሳያችሁ ምንድነው እዚህ ላይ ሳምፕል ኤግዛምፕሎች አሉ. ከዚህ ውስጥ 90s rock song with electric guitar and heavy drums የሚል ቴክስት ይቆታል. እና ደግሞ እኔ ሜሎዲውን ኮንዲሽን እንዲያደርግ ዩቲዩብ ላይ ፕሮፌሰር አዱኛ ወርቁ የተጫወቱትን የዋሽን ሙዚክ ኢንስትሩመንት እሱን እንደ ሜሎዲ ኮንዲሽኒንግ እጠቀማለሁ. ሶ ኢን ሪዛልቱ ምንድነው የሚሆነው ላይክ የ90s rock ስታይል የሆነ ሜሎዲው ግን የዋሽንት የሆነ ነገር ማለት ነው. እስቲ የዋሽንቱን ድምፅ እንስማው. ኦኬ የዋሽንቱን ድምፅ ይሄን ይመስላል. ስለዚህ ምንድነው የማደርገው ሰብሚት ነው የምለው. ኦኬ አሁን ሰብሚት አድርጌዋለሁ. የተወሰነ ደቂቃ ይቆያል እዚህ ላይ ፕሮግረስ የሚያሳየና ሲጨርስ ምናየው ይሆናል. የ90s rock-ን ከዋሽንት ኢንስትሩመንት ጋር ፕሌይ ያደረግነው ኦዲዮ አልቋል. እሱን እንመልከት. ሶ እዚህ ላይ 90s rock song with electric guitar and heavy drums ነው ቴክስቱ. ሜሎዲ ኮንዲሽናል ደግሞ የአዱኛ ወርቆ ዋሽንት ነው. So final output in demo on in this month. ዋው በጣም ደስ ይላል. አሁን ደግሞ ቺርፉል የሆነ የኢዲኤም ትራክ በዋሽንት ሜሎዲ የሆነ እንሰራለን ማለት ነው. ሶ ምንድነው ማደርገው ኢንፑት ቴክስቴ ላይ ላይት ቺርፉል ኢዲኤም ትራክ ዊዝ ሲንኮፔትድ ድራምስ ኤሪ ፓርትስ ስትሮንግ ኢሞሽንስ ቢፒኤም 130 የሆነ ማለት ነው. ሜሎዲ ሞዴሊንግ መርጣለሁ. ሜሎዲ ነው ደቂቃይን መርጣለሁ. ክላሲፋየርን 5 ባንድ ላይክ. ሶ ሰብሚት ላንድ እንግዲህ ዛሬ ያየነው የሜታ MusicGen AI በተለይ ለሙዚቀኞች ለሆቢስቶች እንደ ኢንስፓይሬሽን ሊሆን ይችላል ኢቨን ድራፍት ሳምፕሎች ሊሆን ይችላል በጣም አሪፍ የሆነ ቱል ነው. እስቲ እናንተ ክሬት እንድታደርጉትን ነገር ማየት ፈልጋለሁ. MusicGen-ን ያስተዋወቃችሁ ቪዲዮ ይሄን ይመስል ነበር. አዲስ ነገር እንደተማራችሁ ተስፋ አደርጋለሁ. ከወደዳችሁት ላይክ አድርጉ. እንዲሁም ተመሳሳይ በAI እና በቴክስት ዙሪያ ተመሳሳይ ቪዲዮዎችን ለመመልከት ቻናሉን ሰብስክራይብ ማድረግ አይርሱ. ይኩን አምላክ እየደነበርኩኝ ሰላም.